የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየተፈጸመባት ያለውን ግፍና በደል በቤተ ክርስቲያኗ አሰራር መሰረት መንግስትን መጠየቅ አለባት ሲሉ የካንሳስ ደብረ ሳህል መድኃኔዓለም ቤተ ክርስቲያን መምህር ቀሲስ አስተርእያ ጽጌ ገለጹ። መንግስት ቤተ ክርስቲያኗ ላይ እየደረሰ ያለውን ችግር መፍታት ያልቻለውም የአጥፊዎቹ ተባባሪ ሳይሆን አይቀርም ብለዋል። ተጨማሪውን ኤልያም አለሙ ያቀርበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገሪቱ ፊደል ቀርጻ እንዲሁም ህግን ጠብቃ ከማቆየት በዘለለም በምትሰጣቸው ትምህርቶች ሁሉ ኢትዮጵያ አንድነትን የምታስቀድም ናት ሲሉ የካንሳስ ደብረ ሳህል መድኃኔዓለም ቤተክርስቲያን መምህር ቀሲስ አስተርእያ ጽጌ ገልጿል። ኢትዮጵያ የቆሎ ተማሪዎች ከሚያነግቧት ከቄጤማ በምትሰራ ቦርሳ በአካባቢው አጠራር ኮፌዳ ተመስላ ትምህርት በመስጠት እንደሚጀመር በማከልም ኮፌዳዋ ኢትዮጵያ ናት። ይቺ ኮፌዳ ከተቀደደች ውስጡ የተጠራቀመው የተለያየ ምግብ ይበተናል። ስለዚህ የምትጠነቀቁት ለኮፌዳዋ ውስጥ ለሰበሰባችሁት ውጥንቅት ለምትሉት ምግብ እንዳይበተን ነው። ኮፌዳዋ ከተቀደደ ያ ይበተናል ይሉና ኮፌዳዋን ሰም ከኢትዮጵያ ጋር ይመስሉታል። ኢትዮጵያ ከዳር እስከ ዳር መጠበቅ አለባት። ኢትዮጵያ ለተለያየ ህብረተሰብ፣ ይህው ጭንቅጡ በዘር ለተቀላቀለው ህዝብ ተሰብስቦ የተያዘባት ነው ዳር ድንበሩ በጠቅላላ። እና ኮፌዳዋ ስትቀደድ ያ የሰበሰባችሁት ምግብ እንደሚበተን ሁሉ የኢትዮጵያ ዳሯ ድንበሯ ከተገሰሰ ህብረተሰቡ ይበተናል። እና ቅኔውን ከዚያ ነው የምንጀምረው። አሁን ኮፌዳዋን ሰም እያደረግን ኢትዮጵያን ወርቅ እያደረግን ነው ቅኔውን የምንማረው። ኢትዮጵያዊነትን የምትሰብከው ይቺ ቤተ ክርስቲያን ዛሬ የተጋረጠባትን መከራ ለማስቆም የእምነት አባቶች ከፍርሃት ወጥተው የቀደሙ አባቶችን አርያ ሊከተሉ ይገባል ነው ያሉት ቀሲስ አስተርእያ። እኛ ፍትሐት የሞተ ሰው ተሰብስበን ብንፈታ መንግስት ለምን ፈታችሁ ብሎ አያስረንም። ብንቀድስ መንግስት ለምን ቀደሳችሁ ብሎ አያስረንም። ብንዘምር መንግስት ለምን ዘምራችሁ ብሎ አያስረንም። እስር፣ ዱላ፣ ቅጥቅጣ የሚመጣ ግፍ አትፈጽም፣ ሰው አትበድል፣ ህግ ሰብርሃል፣ ከህግ በታች ወርቀሃል አንተ መንግስት ወይ ብለን ስንል ነው ያን ጊዜ መንግስት ሰይፉን ወደኛ የሚያዞረው። ያን እስካላልን ድረስ ለምንድን ነው 20-30 ሬሳ አንድ ላይ ደርድር የስፈታ ውዬ ስፈታ ባድር መንግስት ምን ቸገረው? እና ቤተ ክርስቲያኒቱ አሁን እምነቱ ህዝብ ውስጥ ነው ያለው። እምነቱ ህዝብ ውስጥ ነው ያለው፣ ግን እውቀቱና እምነቱ አንድ ላይ ህዝቡ ጋር አንድ ላይ ስላልተዋሃደ ስላልተዛመደ ቄሱን ልክ አይደለህም ለማለት ትራዲሽኑ አሰረው። ቄሱ እንዴት ትናገራለህ? አንቺ ማነሽ ቄሱን የምትናገረው? አንተ ማነህ ቄሱን የምትናገረው? ይህ ነው ችግር የመጣብን። ቤተ ክርስቲያኗ በንብረቷና በምዕመኗ ላይ የሚደርሰውን ውድመትና ሞት እንዲቆም መንግስትን የምጠይቅበት ህግ አለ ሲሉም ገልጸዋል። የኢትዮጵያ ቤተ ክርስቲያን ማን ነው የሚያቃጥላት? ማን ነው የሚያቃጥላት? መንግስት አለሁ ካለ የሚያቃጥለውን መጀመሪያ የኢትዮጵያ መንግስት መጠየቅ ያለባት ኢትዮጵያ ቤተ ክርስቲያን መጠየቅ ያለባት በፍትሐ ነገስቷ መንግስትን ነው። መንግስት አንተ ህግ አስከብራለሁ ብለሃል፣ ህግ አለ ይብለሃል። ቤተ ክርስቲያን እየተቃጠለ ነው፣ ህዝብ እየተቃጠለ ነው። ዘበኛ መሆን ካልቻልክም፣ ህጉንም ማስፈጸም አልቻልክም፣ ምን እያደረክ ነው? ብድግ ማለት አለባት ነው። እንደዚህ እንደዚህ ነው። አንድ ጊዜ ሲቃጠል፣ ሁለት ጊዜ ሲቃጠል አብሮ ቁጭ ብሎ ማልቀስ ተገቢ አይደለም። የመጨረሻ ቤተክርስቲያኑም አትስማማ፣ በመጽሐፋችንም የሌለ ነገር ነው። መንግስት እስካሁን በቤተ ክርስቲያንና በምዕመናን ላይ እየደረሰ ያለውን ችግር ማስቆም ያልቻለው የችግሩ ተባባሪ በመሆኑ ሳይሆን አይቀርም ብለዋል። ያልተወጣበት ምክንያት አቅም አጥሮታል እና ወይም አንድ የተያዘበት ነገር አለ ማለት ነው። ይህን ለመወጣት ብሞክር እኔ ላይ የሚናድ ነገር አለ ብሎ የፈራ ይመስለኛል። ፍርሃት ነው። አለበለዚያ ግን ራሱ መንግስት ምንድን ነው ያለው? ጠቅላይ ሚኒስትር አብይ ለእኛ የሰጠን ስልጣን አለ፣ እናንተ አባቶች ስንሳሳት ገስጹን፣ አስተምሩን ብለዋል። ገስጹና አስተምሩን ካሉ ፕራይም ሚኒስትሩ ከእሳቸው በላይ ስልጣን አለን ማለት ነው። ምክንያቱም እኔ የምገስጸው ከኔ በታች ነው ብዬ የምለውን ሰው ነው። ከኔ በላይ ያለው መገሰጽ አልችልም። በእውቀትም በልምድም በችሎታም ይቺ ቤተ ክርስቲያን ርቃ እንደሄደች ያውቃሉ። ሰውየው ፕራይም ሚኒስትሩ ያውቃሉ። ያንን እንዳለ ተቀብለው ገስጹን አሉ። እንዲያውም እርቁ ሊፈጸም እንትን ሲል በጣም የገረመኝ አሉ ራሳቸው፣ ይቺ ቤተ ክርስቲያን ለብዙ ነገር የምትጠቅም ስትሆን
ተከፋፍላ ይሄን ያህል ስትኖር ዓለም ዝም ብሎ ቁጭ ብሎ የሚያዩትም ደንቆኛል አሉ ፕራይም ሚኒስተሩ ራሳቸው። አዎ እና አሁን እሳቸው ስልጣን ላይ ወጥተው በሚያደርጉበት ጊዜ ይሄ ሲፈጸም ሲታይ ነይ ሰውዬ ወይም የሚናገሩት ነው ያምኑ ወይም ካጥማቸው ይበላ ይሆነ ተጽኖ መጥቶባቸዋል ወይም ደግሞ ተባባሪ ናቸው። የእምነቱ ተከታይ መመናን ያብያተ ክርስቲያናት መቃጠልና መውደም እንዲሁም የእምነቱ ተከታዮች ግድያ እንዲቆም በጋራ በመሆን የሚመሩትን አባቶች መጠየቅና መሞገት አለባቸው ሲሉም ቀሲስ አስተሪያ መልእክታቸውን አስተላልፈዋል።